ስሜ አብያለ ይታፈ በላሎ ባለቤቴ ዋቶለ ገነት ተባላለች። እግዚአብሔር ብዙ ነገር አደረገኛል። እሺ አጨብጨባችሁ ብዙ ነገር ላደረገለት ጌታ ባጭባጫ ታርክ እጅ ደና ከሆነ በደም ፋርገ ብዙ ማድረግ የሚችል ሳይሰለች አንድ ሰው ካንድ ነገር በላይ ማድረግ አይችልም። ድጋሚ ከየርክ አበዛክ ነው የሚለው። ያግሮመረመ ሁለተኛ ሊሰጥ ይችላል። ሶስተኛው ላይ ከቤት ያባራሃል ዝር እንዳትል ብሎ። የኛ ጌታ ግን ብዙ ይሰጣል። አጨብጨበ ለሱ ክብር ከገባ ለጌታ ክብር ሰጥ። እሺ እና ባለቤቴ ከቃል ተናገረው ነበር እዚ ባሰላን ተወልዳለች አላብልት ነብ በቃል ተናገረ እዚ ቤት እዚ እና ከተናገረ በኋላ ከዛ ቀኑ ደረሰች። ከዛ ሆስፒታል ሄደን በኦፕሬሽን ወለደች። ፕሪፓሬሽን ካለደች በኋላ ከዛ ከሶስት ቀን በኋላ ወደ ቤት መጣን። ከቤት ወደ መጣከባና ባራተኛ ቀናችን ወዶ ተሳፋ። ከዛ ተፈንድቷል አይሆን ማለት ቆሰለ ማለት ነው። ከዛ ጎረቤቶች ወጥና በሰውሉ ደንግጧል። ከዛ ከተነ አሁን ባቸኮይ ዳችሁ ወደ ሆስፒታል ማይድ አለበት አሉ። ከዛ ባቸኮይ ወደ ሆስፒታል ሄደን ወዘርቶ ሆስፒታል ከዛ ሄደን ስነድ ዶክተሮች ያሉ ማንንም ያለ አሁን ጥቁራን ባሰናሉ እንጂ ማንንም ያለ ማለት ይዛቸው ወደ ቤት አሉ። ከዛ ወርቀት ተጽፈ ይነዛ ይታጥባለ ይዛ የኖራቸው ቦታ ጤና ጣቢያ ቅርብ ያለ ቦታ ማጣን ስነድ እንሱ ዳንገጣል እኛን ታጥባሉ እንጂ ቆስሉ ፈነዳ እና እንሱም ቢያሉ። ከዛ እንደገና አሁን ወደ ቤት ማጣን በቃ ሁለት ቀን አድረ አሁን ሆስፒታል እንደገና ሄደን ስነድ አይ ቀኑ አልፋል አይሳፋም ቢያሉ። ከዛ አሁን ወደ ቤት ሄደዋል። ቀኑ አለፈ አንሰፋም ወደ ቤት ሄደዋል። አዎ እሺ እና እንደዚህ ሆኖ እንደገና ሄዳቸው ወደ ጤና ጣቢያ ተደው ስን እንብያሉ። ከዛ ጌታ ወይ አንተ ብቻ ትችላለህ ያለና ዝም ማለት ሆስፒታል ጤና ጣቢያና ላይ ደግሞ ሆስፒታል አልሄድንም። ከዛ ስርቀመስ ጋመት ከዛ ጥቅምን ሰናያ መስለት ከዛ ሰው እንደዛ ያለቀሰች ልጁ ማቀፍ አይችልም። ከዛ ማንም ስለሚያቀብለ የለም። ከዛ ታኛችና እዚ እኔ ቸርቻበል ነበርኩት ጥምቀት ሄድኩት እዛ። ከዛ ማላ ቸርሰ ስንመጣ እዚ ወንድማችን በጠጋው እኔ እንደዚህ ሆኛለሁ ባለቤቴ ጣም ታማለች ምን ይሻላል አይ ችግር የለም አትፍራ እግዚአብሔር ይጣልቀ ይገባላል። አጨብጭባችሁ ለጌታ ክብር ስጡ። እና ከዛ ፕሮግራማችን ሁሉም ጨርሰን ከኋላ ዳራናን ቢሮ ግባል። ከዛ አንቺ ተገናኘ ነብይ አስናቀሽ ጋር ተገናኘው ዘይት ሰጠች። ዘይት ከሰጠች ምንም አትሆነ አትፈራለ። ከዛም ዘይት ወሰርኩትና ቁስሉ የተፈነዳ ሁሉም ሰው ደነገጠ። እየቀበች ከስምንት በኋላ ዳነች። አጨብጭባችሁ ለጌታ ክብር ስጡ። ባጭባጫ ታርጋተ በደባርከ ለጌታ አጨብጭብ። ቀን የማያልፍበት ጌታ ቀን አልፏል የተባለ ነገር እንኳን ቢኖር ዛሬ ታምራት ያደርጋል። እና ያው ትንሽ አንተ ያወራውን ነገር ልድገመው ነው። እሺ ወንድሜ ያ ሰምታችሁ ሆነ እዚህ ቤት መጣን ከዛ እግዚአብሔር ቃል ተናገረ ልጅ እንደሚሰጥ አይደል ያልከው? አዎ። ከዛ አንቺም ነበርሽ እዛ ከኋላ አካባቢ ተቀምጣችሁ ከካሜራማኑ ጀርባ። አጨብጭባችሁ አስተዋወስኩ። አጨብጭባችሁ ለጌታ ዛሬ በቃል ተናግሮ ከሆነ ቃል ታምራስቦ ቤት ያምጣ። አሜን። ከዛ እግዚአብሔር ከተናገረ በኋላ ጸነሰች ወለደች። ባይዘው በፕራሱ በምንም ውለዱ ግን እቀፉ እግዚአብሔር ሲል ነው ሰው ልጅን ማቀፍ የሚችለው። እና እግዚአብሔር እንደተናገረው ይሄው ማለት ወለደች ኦፕራሽን ወለደች። ከዛ በኋላ ቁስሉ ፈነዳ ስፌቱ ፈነዳ። ሆስፒታል ሲሄዱ ዶክተሮች የሉም ሂድ ወደ ቤት ተባለ። መጥ ወደ ቤት ቀደም ሰምታችኋል ጤና ጣቢያ ሄዱ። ብቻ እንደዚህ ሲሉ ቀኑ አለፈ። ብቻ አንችለውም አሉ ነው የሚሉ። የጥምቀት ስነ ስርዓት ጊዜ ቢሮ ጸግሽ ነገረኝ። ከዛ ሲነግረኝ ይህ ዛሬ ተጠምቋልና ነብይ ባለቤቱ እንደዚህ ሲለኝ ችግር የለም አምጣ ዘጸልየን ዘይት እንሰጣለን። ከዛ በዘይት ጸልዬ አስተውሳለሁ ነገረኝ። አሁን ለእናንተ የነገረውን ሲነግር ምንም እንዳትፈራ እግዚአብሔር ጣልቃ ይገባል ቁስሉ ይደርቃል አይደል ያልኩ። ከዛ ልክ ዘይቱን ጸልያ ሰጠችኝ ነው ነብይ ያለው ቀደም እንደሰማችሁት። ቁስሉን ሄዶ ሲቀባ ልጅ የወለዳችሁ ሰዎች ጡት ማጠብ ምናም ጎንበስ ቀና ብዙ ነገር አለና አትችልም ከባድ ችግር ነበር ያው መግለጥ እንትን ስላለው ነው። ግን ዘይቱን ይዞ ሄዶ ዶክተሮች ቀኑ አልፏል አይሰፋም ያለው ቁስ ምን አለ እ ዛሬ ለጠላት ድርቀት ይሁን አሜን ላስለቀሰ መጠውለግ ይሁን አሜን ምን ነው አሜን በተለይ አሜን አይደለም መድረቅን አይደለም እናገሩ እንክት ብሎ ይሰበር። ስለዚህ ቁስሉ ምን አለ ድርቅ ይኸው አቅፋ እግዚአብሔር ሁሉን ደህና አድርጎላቸው በፊታችን ቆመዋል። አጨብጭባችሁ ለጌታ ክብር።
የጌታ ደስ አሰኝቶሃል አይደል? አዎ። ኮራልክበት? አዎ። አጨብጭባችሁ ለጌታ ክብር ይስጥ። ሁላችንም ቆመን ይሄን ፕላት ሴት ወንድ ነብይ ይሁን። አሜን። ከፋርኩጆቻችሁ ቆሙ። በየትኛውም ዓለም ላይ ልጅ ያጣችሁ እዚህ ጉባኤ ያላችሁ እግዚአብሔር ስለ ልጅ ተናግሯችሁ ማጸናችሁ ባዶ ሆኖ እያለቀሳችሁ ያላችሁ ሰዎች ቀጣይ ላይ አቅፋችሁ ነው። አሜን። ቃል ያወጣው ነው ነብይል አፍ ላይ ቃል አለ። አሜን። ላለ ሁሉ ታምራት ይሆን። ዘርጉጆቻችሁ አባት ሆይ አመሰግናለሁ። ትዳር ውስጥ ያለ በረከት ይሄ ቤተሰብ ያገኝ ዘንድ በዚህ ቤተሰብ ላይ ዛሬ ስላደረከው መልካም ነገር ማደሪያ ይባረክ። የትኛውም በዚህ ብላቴና ዘመን ላይ ዘመኑን የሚፈልግ አውሬ የተመታ ይሆን። መንፈስ በላዩ ላይ ይውደቅ። ዘርን ቆጥሮ የሚመጣ የትኛውንም እርግማን ሰብሬያለሁ። ከሱ የተነሳ እናቱ አባቱ ዘሮቹ ይባረኩ። ለሀገር የሚጠቅም ለቤተ ክርስቲያን የሚጠቅም ለራሱ የሚጠቅም ሆኖ ይደግ። ከሱ የተነሳ እንግዳ በረከት ቤታቸው ይምጣ። የተያዘ ነገር እንኳን ቢኖር ይለቀቅ። አሁን አቅፈው እንደመጡ ከዚህ በኋላ የብላቴና ጤናው የተጠበቀ ይሆን። እድገቱ የተጠበቀ ይሆን። ሰላሙ የተጠበቀ ይሁን። ሚታይ በረከት ጓዳቸው ይግባ። በእግዚአብሔር አብ በእግዚአብሔር ወልድ በእግዚአብሔር መንፈስ ቅዱስ ይሄን ተናግር ያለው ይሄ በላዩ ላይ ይፈጸም። አጨብጭባችሁ ለጌታ ክብር ስጡ። አባት ሆይ ይሄን ዘይት ሳደርግ የዚህ ብላቴና ቤተሰቦች ሁሉ ይባረኩ። ታይላይ ከዚህ ብላቴና የተነሳ በቤታቸው የሚሆን ነገር አለ። ጌታ መተው ይመሰክራሉ። አሜን። የሆነ የሚሰጣቸው ቁልፍ አለ። አሜን። አጨብጭባችሁ ለቁልፍ ቁልፍ ባጨባጫ ታርግ። አሜን። ካልክ ላንተም ይሆንልህ። እግዚአብሔር የቀባይ መስከረ ቁልፍ ይዛችሁ ትመጣላችሁ። አሜን። ተፈጸመ። አሜን። በኢየሱስ ክርስቶስ አባይክ ምቹ ይሁን። አጨብጭባችሁ ለጌታ ክብር ስጡ። ወንድ ልጅ አለሽ? የት ነው ያለው? የቸርች ነሽ? ኦርቶዶክስ ነሽ? ወንድ ልጅ አለሽ? ሁለት አሉኝ። አንዱ ወንድ አንዱ ቤት ነው። አንዱ ደብረ ብርሃን ነው። ደብረ ብርሃን ደብረ ብርሃን አንዱ ቤት ነው። በሁለት ጡት ባለው ቸበና የሚመለክ አምልኮ አለ። ዘሩ ላይ በባለቤትሽ የዘር ሀረግ ላይ እንጃ አላውቅም። ጠይቂው። አይነግርሽም። አይለኛ ነው ባለሽ። አይነግረኝም። እኔ መርጌታ ነኝ ነው የሚለው። አይነግረኝም። አይነግርሽም። በጌታ ነኝ። መርጌታ መርጌታ። አጨብጭበ ለጌታ ከበርሳ እግዚአብሔር ዘር ቆጥሮ የመጣውን መርገም ከሷ ዘመን ላይ ይስበራው። አሜን። ቤቱ መታለችና ነፃ ዛሬ ትውጣ። አሜን። ወንድ ልጅሽ ላይ የወጣ ወንድ ልጅሽን ግራ ለማጋባት ለህይወቱን ታሪኩን ለማበላሸት በወንድ ልጅሽ ምክንያት ልብሽ እንዲያዝን ግራ እንዲገባሽ በተለይ በአንድ ወንድ ልጅ ምክንያት ምንም ረፍት የለሽም። የሆነ ጊዜ ላይ ወይ ሞቶ ይመጣ ይሁን ብለሽ መስጋት ከጀመርሽ ወራቶች አልፈዋል። እግዚአብሔር ግን እንደዚህ ያለ ነው። ልጅዋን በቼ ይሸዋል። አሜን። ኢየሱስም አሜን በለይ በጌታ። አሜን። ዛሬ አውሬው አይነካም። ያንተ የሆነ ነገር በእግዚአብሔር እጅ ተይዟል። ቀኝን ከፍ አድርግና እግዚአብሔር ይዞታል በለኛ። እግዚአብሔር ይዞታል በኢየሱስም ይሆናል። አሜን። ስለዚህ አንድ ወንድ ልጅሽ መካከ እያለቀሽ ግራ ገብቶሻል። የሆነ ጊዜ ላይ ግን ሞቶ ነው የሚመጣ እያልሽ መውጣቱ በቃ ቁጭ ማልሽበት ልጅሽ ሐሳብሽ ሆኗል። ይሄ ከሆነ ሁለት ወር ሶስት ወር ሊሆን መጥቷል። መረጋጋት ሁሉ አቅቶሻል። ሴቷም ልጅ እንደዛው ነው። እኔ አሁን ጌታ ወንዱን ነው እያወራኝ። ወንዱ ጋር ከመጣ ሴቷም ነጻ ትወጣለች። አሜን። አንዱ ለሁሉ ደራሽ ነው። አሜን። አጨብጭበ ለጌታ ከበርሰ እግዚአብሔር ጠቋር አይደለም። አንተ አታልሞቴም አይደለም። እግርን ፈውሻለሁ ዶሮ አምጣልኝ ብሎ ጭንቅላቴን አሞኛል ስትል በሬ ይረድልኝ አይልም። ታርዶ አድኖናል። ሰው ካለ አሜን ይበለኝ በጌታ። አንዱ አንቺ ጋር ከመጣ ዘርሽ ነፃ ይወጣ። አሜን አሜን። ስለ አንዱ ዮሴፍ ሲል የግብፃዊውን ቤት ምን አደረገ? ባረከ። ስለዚህ ካንተ የተነሳ ዘር ይባረካል። አሜን። ከአንቺ የተነሳ ጎረቤት ይባረካል። አሜን። ከዚህ በኋላ ኢትዮጵያ ከኛ የተነሳ ትባረካል። አሜን። ላለ ሁሉ ይሆነለት። የመርገም ምክንያት አትሆንም። የበረከት ነፃ የመውጣት ግን ምክንያት ትሆናለህ። ለምን ብትል እግዚአብሔር ካንተ ጋር ይሆናል። አሜን። ስለዚህ ስለ ወንዱ ልጅሽ
እናት ውሸት ለምታለቅሻለሽ? እነት ነው ያው ስለዚህ ወንዱ ልጅሽ ያለበት ሁኔታ አንቺ ያለሽበት ይሄ ነው አይደል? አዎ። ስለዚህ እግዚአብሔር ወንዱ ልጅሽ ጋር አሁን እያወራ ያለው ነገር ልክ ነው? ልክ ነው። ስለዚህ እግዚአብሔር እንደዚህ አለ እንዳትፈሪ እንዳትሰኪ። አሜን። አልፈራም። አሜን። ወንዱ ልጅሽን እግዚአብሔር በእጆቹ ይዞታል። አሜን። አሜን። ከፈው ልጅሽ አይበላሽም በሏት። አሜን። ድንገትም አይሞትም በሏት። አሜን። ምክንያቱም በሏታ እግዚአብሔር ካንቺ በላይ ታላቅ ስለሆነ ልጅሽን ይዞታል። አሜን። አጨብጭባችሁ ጌታ ግን አሜን። አዋቂ ቤት ተብሎ የተሰራ ስራ የፈረሰ ይሁን። አሜን። አዋቂ ቤት ከመሄድ ሰው ጋር ያወራ ሰው ታቂያለሽ? አዋቂ ቤት እኔ ማውርቻለሁ። አዋቂ ቤት አዋ ወግቼለታል። ጠንቋይ ቤት ደብተራ ቤት እውቅናማ ሁሉ ለሚያውቅ ጌታ ይሰጣል። አሜን። ላለ ሁሉ ይሁንለት። እዚህ ነው አትታበዩ በኩራትመ አትና እግዚአብሔር ስንቱን ያ ሁሉ የአዋቂ ነው። እግዚአብሔር ጠንቋዮችን አዋቂ ሚል ስም የሰጠ መንፈሱ የታሰረ ይሁን። አሜን። ምን ያቃሉ እነሱ ቢያቁ ኖሮ እረድ ይላል ወግቼላቸዋል። ስለዚህ አዋቂ ቤት ሄደሻል? ቆይቷል። እና እንትንም ጀም ማለት ወሬ አዋቂ ወሬ አዋቂ ቤት አለ ጥንቆላ ቤት ነው እንጂ ምን አዋቂ ባሰብሽ ነገሮችሽ በሙሉ ቆይቷል። ለዚሁ ለልጁ ብዬ ነው። ለቱ ለአሁኑ ልጅ ያሁኑ ልጅ ወንዱ አጣጫው ባጭ ባጭ አታርጋተ ስለ ወንዱ ልጅ ነው የተከደው። የት ጥንቆላ ቤት? ስለ የትኛው ልጅ? እግዚአብሔር ስለማን ነው ያወራው? በቃ ወንዱ ዛሬ ተይዟል። አሜን። ስለዚህ ሄደሽ እዛ ስለዚህ ወንዱ ልጅሽ ወሬ ነው እንጂ ምንም ነገር አላረገ ወሬ እንዲ ነው አለኝ አላለ ወሬ። ጌታ ምንድን ነው ያለው? ወሬ አጣጣጣ በጌታ ስለዛ ወንዱ ልጅ እንተዋወቃለን። ዛሬ ነው እኔ እዚህ የመጣሁት ዩቲዩብ ላይ እቼ ዩቲዩብ አይተሽ አልተደዋወልንም አንተዋወቅ። አረ ምንም። ስለዚህ ስለዛ ወንዱ ልጅ ብለሽ የት ሄድሽ? እንዲህ አለ ይሆን እንደዚህ መፍቴ ብላ ሰው ወሰደኝና እንደዚህ ነው በሻይ እንደዚህ ተሰጥቶታል ምናምን አሉኝ። ወሬ በቃ ወሬ ነው ዝም ብዬ መጣሁ በቃ። ስለዚህ ስለ ወንዱ ልጅሽ የሆነ ነገር ፈልገሽ ተጅ ወሬ አወራ። ወሬው ዛሬ የተገለበጠ ይሁን። አሜን። ጌታ ምንድን ነው ያለው? እዚህ ላለው ጌታ ክብር ስጥ ውስጥ እደነቀበታለሁ። ይሄ ዘይ ሲያገኛት የሷም የልጅዋም አሜን የቤቷም ታሪክ ይቀየር። አሜን። ባለቤትሽ ጌታን ማለት ወደዚህ ወደ እግዚአብሔር መንግስት እንዴ ብለው ይገልጻል ቃንቋ አላቀደው። ይሄ እንደዚህ አይነት አምልኮ ባለበት እንደዚህ አይነት ቅዱሳን ተሰብስበው እግዚአብሔርን የሚያመልኩበት ህብረት መሐከል መቀላቀል ስለማይፈልግ ለዚህም ነገር ራሱን ለመስጠት ፈቃደኛ ስላልሆነ ፈቃደኛ አለመሆን ብቻ አይደለም እሱ እነሱ ዘር ውስጥ በአባቱ አባት ላይ ያለ የሚፈርድ መንፈስ አለ። ፈራጅ ነኝ ይያለ በሁለት በኩል ባለው ጦት ባለው ጀበና ሲያስካድም የነበረ መንፈስ ስላለ ያ መንፈስ ማስጠንቀቂያ ስለሰጠው ባለቤትሽ መቼም ቢሆን እንደዚህ አምልኮ ባለበት ቦታ ውስጥ አይገኝ አይመጣም። ቸርች አይመጣም። የጥንቆላ ቦታ ያለበት የሆነ ሰፈር ውስጥ ይሄዳል እንጂ እንደዚህ አይነት እግዚአብሔር አብ ወልድ መንፈስ ቅዱስ አንድ አምላክ ተብሎ የሚጠራበት ቦታ ባለቤትሽ አይገኝ ማይገኝበት እንደማይገኝም ኪዳን ገብቷል። በአባቱ አባት ላይ የሚፈርድ መንፈስ አለ። እንደዚህ አይነት ኢየሱስ ያድናል። እሱን አይፈልግም። እሱ ጋር መጣው ኢየሱስ ያድናል። ኢየሱስ እውነት ነው። ኢየሱስ ህይወት ነው ሲባል እዛ ይሄ የሚጠራበት ቦታ ባለቤትሽ አይመጣም። አጨብጭባለሁ። እቺ ባጭባጫ ታርክ እግዚአብሔር አመሰግናል ስለሰጠኝ መገለጥ። ስለዚህ ይሄ ኢየሱስ ተብሎ የሚጠራበት ጉባኤ መንገድ ነው፣ እውነት ነው፣ ህይወት ነው፣ አዳኝ ነው የሚባለበት ጉባኤ ባለቤትሽ አይገኝ። እንዳይገኝ ደግሞ አስምለዋል። በአባቱ አባት ላይ ያለ መንፈስ አለ፣ ጨሌ አለ። ያሩሷም ቤት መንፈስ የሚባል መስዋዕት የሚቀበል መንፈስ አለ። እግዚአብሔር ግን እንደዚህ አለኝ፣ ስለ አንዱ ልጅሽ ዛሬ ተነስቻለሁ። አሜን። ይሄ ነው አይደል ጠያቄሽ? አሜን። ተመልሷል። አሜን። ከኔ ጋር እንጸልይ እንጸልይ። ጌታ ሆይ በእስቲ ጌታ ሆይ አመሰግናለሁ። እኔ አንተን ወዳለሁ። እስከ ዛሬ ድረስ አንተን ባለማወቅ የሄድኩበት ትክክል ያልሆነ መንገዶችን ዛሬ በኢየሱስ ደም
በኢየሱስ ከኔም ላይ ከልጆቼም ላይ ከዘመኔም ላይ ይደምሰስ ኢየሱስ ወደሃለሁ እኔ አንተ የህይወት አምላክ የሰላም አምላክ የረፍት አምላክ እንደሆንክ አሁን ገብቶኛል ባንተ ቤት እኖር ዘንድ አቅም ሁነኝ ሰይጣንን ሰይጣንን ዓለምን ጥንቆላን መተትን መተትን ክጃለሁ ክጃለሁ ፍታኝ ፍታኝ አሜን አሜን አጨብጨባችሁ ለጌታ የያተኛውንም መርከብ ዛሬ ሰብር ያለው አሜን ጸበል አለ ቤትሽ የለም ከፋር ወጭጫ ይሄው በእግዚአብሔር ፊት ማምላከ ፊት ነው የቆምኩት ለኔ እግዚአብሔር ያወራኝ ያለው ነገር እቻ ወልዳለች የተባለችው አለች እንድታብድ ሁነት ነው ጭንቅላቷን ነው ያዛት ቆይ በጌታ ናት አረ አዎ ቸርችም አላት አላት መሰረተ ክርስቶስ ነው ትሄዳለች ትከታተላለች እኔ በውሃ የተሰጣ ድግም ትፍረስ አሜን ከፋርኩ ግን እጮቻችሁ ይሄ እብደት የተወጋ ይሆን አሜን ለኔ እግዚአብሔር ያወራኝ ያለው ነገር አሁን መስመርሽን ቤትሽን ካላጸዳሽ ሞት የሚባለው ነገር ቤትሽ እንዲገባ እብደት የሚባለው ነገር ቤትሽ እንዲገባ ውሃ ላይ ተደግሞ የተሰጠ ነገር አለ አንቺ ቤት ውስጥ እንደዚህ እንደዚህ ከውሃ ላይ ያረጉ ይሰጧት አርጓደኞቿ ኢኔ የተሰበረ ይሆን አሜን ኢኔ ጌታ ኢየሱስ መስከረ ኢኔ አው ጌታ ያወራኝ ያለው እኔ ምን አገባ እኔ ጸልያለሁ ስራው ይፈስ አሜን እቺ ሴት የደረሰ ልጅ አትነጠቅ በማረፊያ ሰዓት ላይ በስውር ተሰርቶ የሐዘን ማቃስ ለብሶ እሷንም ሊገላት ይወጣ መርከም ዛሬ ይሰበር አንድ ዋስጡ እግዚአብሔር ቅዱስ ነው መስከረ መተሽ ተመስከራለሽ አው መስከራለሁ መስከራለሁ ትዳንል ልጅሽን ይዘሽ አው እስከ ህፃኗ እስከ ልጆቿ ይዤ እመጣለሁ ከነ ልጆቿ አው ይሰማል ጌታ ከፋር ጉጆቻች አው ማርከሻል ልክና ቀድሞ የገባው መርከም ከቤቷና ሶጣል ክንያቶም ሰው ያዝን ዘንድ የሰው ልብ ይሰበር ዘንድ የእግዚአብሔር ፈቃድ ስለሌለበት በዚህ ድሜው እሷም ተንከራታ ሞት ቤቷ እንዳይገባ የተደገመ ድግምት ዛሬ የፈረሰ ይሆን አሜን የፈረሰ ይሆን አሜን የፈረሰ ይሆን አሜን አባት ሆይ ተናግረኝን አርጌ ከሆነ ይሄን ዋ ቤቷ ይዛ ሳትሄድ የልጇ ጭንቅላት ይለቀቅ ለብደት ያጫት ሊገላት ያጫት ማንኛውንም መርገም ከለዋ ላይ ሰበር አሜን የልጅሽ ባል የቸርች ነው የልጅሽ ባል የቸርች ነው እሱ ያመልክም እና ባሏ ኦርቶዶክስ ነው ኦርቶዶክስም አይደለም ሙስሊም አይደለም አይደለም ምንም አይደለም ጴንጤም አይደለም አይቃወምም ኦርቶዶክስም አይደለም ኦርቶዶክስም አይደለም ሙስሊምም አይደለም ምንም አይደለም ምንም አይደለም ግን ቤት ውስጥ አለ አዎ ከፍ አርጉልኝ እርግማን ይሰበር አሜን ተበር ጌታ ሆይ የትኛውንም የተከተላትን መርገም ከላይ ላይ መጣው አሜን አሁን እሷ በዚህ ያለች ልጇ ነጻ ተውጣ አሜን እዚህ ከዚህ ወጣ ገና ቤቷ ስትገባ ልጅዋ ላይ አይታይ ማጣቀው እንግዳ ነገር ጥይ አሜን መውደቅ ያለበት መነቀል ያለበት መመታት ያለበት ነገር ሁሉ ይመታ አሜን ይሄን በእግዚአብሔር አብ በእግዚአብሔር ወልድ በእግዚአብሔር መንፈስ ቅዱስ ተናግሬያለሁ በእሷ ቤት ይፈጸም አሜን አጨብጭባችሁ ለጌታ ክብር ስጡ